السلام عليكم ورحمة الله وبركاته. يا ألتون وانو عنا زينو تيزان لاتشو كاربنا الكازينو تشوكار فتيان ورنين يايتو يبيا منغس كهاغوات كار دردرم هنا نققرا لما جمرون استاوك يا منغس كوميونيكيشن آغل قلوت منيستر دكتر لقاسة تلو اندثان آقاروت يايتو يبيا زالاكي تقامنا حبرا بيهراوي عندنات لم يستابك ياتين يوم لسلام عمارج براتشن كفتنا وبلوال هونوم جن كهوات كار سلام الدرادر اسكهون درس بمنجستن بكلية وسادة قاميل لمسيلم تناقروال يهوات ليك أمبر دكتور دبرت يون جبرا ميكيل بليلو تشاكلات بكل كمنجست كارسي ويايون دنا برم كسامونو لبي بسي من ناقراتش التواصل باوي يتو تشموت اتاقين تواليالوت دكتور دبرت يون اهونم لچكرو سلام ووي مفتيوچن انفلق علم بلون بر بازي زوريا ملسي ساتو دكتور لقسا هوات ما نينيون ماينت يا بوليتيكا مساريا كمتاكم ودوها لا عيلم هبرت ساوست كفف المنورون كار رقاقتا على متمامن እንዲፈጠር እንዲህ አይነት ነገር ይጣቀማል ብለዋል ህዝቡ ዘንድ መንግስትኛን ዋሽቶ ከጀርባችን ከነሱ ጋር እየተነጋገረ ነው እንዲባል ስለሚፈልጉ ነው እንደዛ የሚያድርጉት ብለዋል መንግስት እስካሁን ከህዋት ጋር የጀመረው ንግግርም ሆነ ድርድር የለም ሲሉም ተናግረዋል ከሰሜን ኢትዮጵያ ጋር ጦርነት ጋር በተያያዘም ዶክተር ለገሰ ቱሉ መንግስት ወደ ትግራይ ክልል አልገባም ብሎ ጦርነቱን ማቆም አስተዋውሰዋል ነገር ግን በህዋት በኩል ትንኮሳዎች አሉ ያሉት ዶክተር ለገሰ ትንኮሳዎች በሚደረጉባቸው አካባቢዎች ላይ ግን እርምጃ እየተወሰደ ነው ሲሉም አስተውቀዋል በህዝብ ተወካዮች ከርቤት በሽብርተኝነት የተፈረጀው ህወሓት ዋፋር ክልል ላይ ዳግም በከፈተው ጥቃት ከ220 ሺህ በላይ ዜጎች ማፈናቀሉን የክልሉ መንግስት ማስተዋወቁም ይታወሳል። 40ኛው የአፍሪካ ህብረት ያስፈጻሚዎች ምክር ቤት ጉባኤ ተጀመረ። የአፍሪካ ህብረት የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ማፋጠን በሚል መሪ ቃል 40ኛው የአፍሪካ ህብረት ያስፈጻሚዎች ምክር ቤት ስብሰባ በመካሄድ ላይ ይገኛል። በስብሰባው የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ተሳታፊ ሆነዋል። ያስፈጻሚ ምክር ቤቱ የፊታችን ቅዳሜና እሁድ በሚካሄደው 35ኛው የህብረቱ የመሪዎች ጉባኤ ላይ በሚቀርቡ ረቂቅ አጀንዳዎች ላይ ይወያያሉ ተብሎ ይጠበቃል። ያስፈጻሚ ምክር ቤት በህብረቱ አባል ሀገራት የጋራ ፍላጎት የሆኑ የፖሊሲ ጉዳዮችን የሚያስተባብርና ውል የሚያሰጥ መሆኑም ይታወቃል። የኢትዮጵያ የውጭ ቦንድ ሽያጭ በአዲሱ የፈረንጆች አመት ከአዳጊ ሀገራት መካከል ከፍተኛ ውጤት ማሳየቱን ብሉምበርግ ዘገበ። የኢትዮጵያ የውጭ ቦንድ ሽያጭ በአዲሱ የፈረንጆች አመት ከአዳጊ ሀገራት መካከል ከፍተኛ ውጤት ማሳየቱን ብሉምበርግ ይዞት በወጣው ዘገባ አመልክቷል። ብሉምበርግ ለውጤት ለውጡ በኢትዮጵያ ከጥቅምት ወር መገባደጃ አንስቶ ተጥሎ የቆየው የአስቸኳይ ጊዜ አዋጅ እንደሚነሳ መነገሩን በምክንያትነት አንስቷል። በተጨማሪም 15 ወራት ያስቆጠረው ጦርነት ጋብ ከማለቱ ጋር እንደሚገናኝም ጠቅሷል። በመረጃው መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት የሚኒስትሮች ምክር ቤት ኢትዮጵያ ላይ ተደቅኖ ነበር ያለው ስጋት በመደበኛ ሁኔታ ውስጥ መቆጣጠር ይቻላል ማለቱን ተከትሎ የኢትዮጵያ የዓለም አቀፍ የቦንድ ገበያ ከባለፈው ሳምንት አጋማሽ ጀምሮ በ6 የአሜሪካ ሳንቲም ማገገም አሳይቷል። ይኸው ለውጥ የኢትዮጵያን ከ80 አዳጊ ሀገራት መካከል ከፍተኛ ውጤት እንድታሳይም አድርጓታል። ብስክሌትን ለትራንስፖርት አገልግሎት ለመዋል ያስችላል የተባለ እቅድ ቀረበ። በመዲናዋ ደህንነቱ የተጠበቀ የብስክሌት ትራንስፖርትን ለመተግበር አማራጭ ይሆናል የተባለ የእቅድ የዲዛይን መሪ ሀሳብ ይፋ ሆኗል። በአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አስተባባሪነት በብሉምበርግ ኢኒሽቲቭ ድጋፍ የቀረበው ይህ መሪ ሀሳብ የብስክሌት ኔትወርክን ማሳደግና አገልግሎቱን ማዘመን በትራንስፖርት ዘርፉ ላይ ከፍተኛ ሚና እንዳለውም ተነስቷል። በዋናነት እቅዱ የብስክሌት ማቆሚያ ቦታዎችና መሰረተ ልማቶች እንዲኖሩ ከማድረግ ባለፈ በቂ የብስክሌት መለማመጃ ቦታዎች እንዲኖሩ እገዛ ያደርጋልም ተብሏል። የአዲስ አበባ ትራንስፖርት ቢሮ ተወካይ ኢንጂነር ቀጄላ መኮንን የትራንስፖርት አገልግሎትን እገዛ የሚያደርግ የሞተር አልባ ትራንስፖርት በመዲናዋ ተግባራዊ እየተደረገ እንደሚገኝና በማንሳትም የብስክሌት መሰረተ ልማት ዲዛይን የመሪ ሀሳብ ይፋ መደረጉ ደግሞ አማራጭ የትራንስፖርት አገልግሎት እንዲሰጥ ከማስቻሉም ባሻገር በማህበረሰቡ ዘንድ እንደ ባህል ሆኖ ጠቀሜታው ከፍ እንዲል ያስችላል ይችላልም ብለዋል። በጉዳዩ ላይ ጥናታዊ ጽሁፍ ያቀረቡት በብሉምበርግ ኢኒሽቲቭ የአዲስ አበባ አጋር የሆነው የወርልድ ሪሶርስ ኢንስቲትዩት ትራንስፖርት ፕላነር ኢንጂነር ጂሬኛ ሂርጳ በበኩላቸው ብስክሌትን የትራንስፖርት አማራጭ አድርጎ መጠቀም ዘርፈ ብዙ ጠቀሜታ እንዳለውም ተናግረዋል። የአካባቢ ብክለትን ለመቀነስ ብስክሌትን መጠቀም ተመራጭ የትራንስፖርት አድርጎ መወሰድ እንዳለበትም ኢንጂነር ጂሬኛ ተናግረዋል። በኦጋዴን ነዳጅና የተፈጥሮ ጋዝ ለማምራት የተስማማው ኩባንያ ውል አለመክበሩ ተገለጸ። በሶማሌ ክልል ኦጋዴን አካባቢ ነዳጅና የተፈጥሮ ጋዝ በማውጣት ለሀገር ውስጥና ለውጭ ገበያ በማቅረብ ከሁለት ዓመት በፊት ውል ተዋውሎ የገባው ፖሊ ጂሲኤል የተባለ ዓለም አቀፍ ኩባንያ በስምምነቱ መሰረት ውል አለማክበሩ ተገለጸ።
በአሁኑ መሰረት ለገበያ ማቅረብ ባለመቻሉ ተጠያቂ ለማድረግ እየተሰራ መሆኑን የማዕድን ሚኒስቴር አስታውቋል። የማዕድን ሚኒስቴር ዴታ አቶ ሚሊዮን ማቴዎስ እንዳስታወቁት የነዳጅና ኦጋዴን የሚገኘው የተፈጥሮ ሀብቱ የመርመራና የመርመር ሂደቱ አልፎ ለገበያ የሚቀርብበት ደረጃ ላይ ቢደርስም ኩባንያው ባጋጠመው ውስጣዊ ችግርና ዓለም አቀፍ የፋይናንስ ቀውስ ምክንያት ምርቱን ወደ ገበያ ሳያቀርብ ከአምስት ወራት በላይ አልፎታል። ይህም ሀገሪቱ ያሰበችውን የብልጽግና ግብ ለማሳካት እንቅፋት በመሆኑ ኩባንያው ተጠያቂ ለማድረግ ከሚመለከታቸው አካላት ጋር እየተሰራ ነው ብለዋል። ከ64000 ሜትሪክ ቶን በላይ የእህል ማዳበሪያ የጫነች መርከብ ጅቡቲ ወደ መድረሷን ሰምተናል። በ2014 በጀት ዓመት ጥቅምት ወር ላይ ወደ ሀገር ውስጥ ይገባል ተብሎ የነበረው የእህል ማዳበሪያ ከጨረታና ግዢ ጋር በተያያዘ መዘግየቱ የሚታወስ ሲሆን በትላንትናው ዕለት የመጀመሪያዋ ማዳበሪያ የጫነች መርከብ ጅቡቲ ወደ መድረሷን ከግብርና ሚኒስቴር የተገኘው መረጃ ያመለክታል። ሁለተኛውን ዙር የማዳበሪያ ጭነት የያዘችው መርከብ እስከ ጥር 30 ድረስ ጅቡቲ ወደብ እንደምትደርስና ማዳበሪያው በህብረት ስራ ማህበራት በኩል በፍጥነት እንዲሰራ እንደሚሰራም ታውቋል። የእህል ማዳበሪያ ዋጋ በዓለም አቀፍ ገበያ ከፍተኛ ጭማሪ በማሳየቱ የተነሳ አቅራቢ ኩባንያዎችን ለመምረጥ የተደረጉ ጨረታዎች አለመስተካከታቸው ለመዘግየቱ አንዱ ምክንያት እንደሆነም ተጠቅሷል። በትላንትናው ዕለት በጅቡቲ ወደብ የደረሰው የመጀመሪያው ዙር የእህል ማዳበሪያ መጠኑ 64670 ሜትሪክ ቶን ሲሆን በዚሁ ሳምንትም ወደ ሀገር ውስጥ መጓጓዝ እንደሚጀምርም የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ ተናግረዋል። ውድ የጄሎ ቲቪ ተመልካቾቻችን ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። እስራኤል ፍልስጤማውያን ላይ የአፓርታይድ ስርዓትን ስትጭን ቆይታለች ሲሉ አምነስቲ አስታወቀ። እስራኤል በፍልስጤማውያን ላይ የአፓርታይድ ወንጀል በመፈጸም የበታች ቡድን አድርጋ በመመልከቷ ተጠያቂ መሆን አለባት ሲል አምነስቲ ኢንተርናሽናል ባወጣው አዲስ ሪፖርት አሳስቧል። በትላንትናው ዕለት የተለቀቀው ባለ 280 ገጽ ሪፖርት ላይ የመብት ተሟጋቾች ድርጅቱ የእስራኤል ባለስልጣናት በፍልስጤማውያን ላይ የጭቆናና የአገዛዝ ስርዓትን እንዴት እንደሚያስፈጽሙ በዝርዝር ያሳያል። በምርመራው እንደተረጋገጠው የፍልስጤም መሬትና ንብረት ላይ መጠነ ሰፊ ወረራ፣ ህገወጥ ግድያ፣ የግዳጅ ዝውውር፣ ከባድ የእንቅስቃሴ ገደቦች፣ አስተዳደራዊ እስራትና ዜግነት ለፍልስጤማውያን መከልከልን ጨምሮ የተለያዩ ጥቃቶች በእስራኤል እንደሚፈጸሙ በሪፖርቱ ተዘርዝሯል። በዓለም አቀፍ ህግ መሰረት ድርጊቱ የአፓርታይድ ስርዓት አካል እንደሆነም ተገልጿል። የእስራኤል የውጭ ጉዳይ ሚኒስትርና ተለዋጭ ጠቅላይ ሚኒስትርና የአየር ላፒድ ሪፖርቱን ከእውነታው የራቀ በማለት ያጣጣሉ ሲሆን አምነስቲ በአሸባሪ ድርጅቶች የሚጋሩትን ውሸቶች ያስተጋባል ሲሉ ከሰዋል። አምነስቲ ጸረ ጽዮናውያን አጀንዳ አለው ሲሉም ከሰዋል። የዩሮሜድ የሰብአዊ መብት ቡድን ሊቀመንበር ራሚ አብዱ እንደተናገሩት እስራኤል ለበርካታ ዓመታት የምትፈጽመውን የሰብአዊ መብት ረገጣ ጸረ ጽዮናውያን በማለታቸው ታሸማቅቃለች ሲሉም ተናግረዋል። አሜሪካ ሩሲያን ወደ ጦርነት ለመክተት እየሞከረች ነው ሲሉ ፑቲን ተናገሩ። የሩሲያው ፕሬዝዳንት ቭላድሚር ፑቲን ዩናይትድ ስቴትስ ሀገራቸውን በዩክሬን ጦርነት ውስጥ እንድትገባ እየሞከረች ነው ሲሉም ከሰዋል። ለበርካታ ሳምንታት በዘለቀው ውጥረት ላይ ለመጀመሪያ ጊዜ አስተያየት የሰጡት ፑቲን እንደተናገሩትም የአሜሪካ ዓላማ ግጭትን እንደ ምክንያት በመጠቀም በሩሲያ ላይ ተጨማሪ ማዕቀቦችን ለመጣል ነው ብለዋል። በተጨማሪም በአውሮፓ ውስጥ የኔቶ ጥምረት ኃይሎች መጨመርን በተመለከተ ሩሲያ ያላትን ስጋት ዋሽንግተን ችላ ትላለች ሲሉም ተናግረዋል። በዩክሬን ድንበር አቅራቢያ የሩሲያ ወታደሮች መስፈር ውጥረት እንዲነግስ ምክንያት ሆኗል። ሩሲያ በቅርብ ሳምንታት ወደ 100,000 የሚጠጉ ወታደሮቿን ከታንክ እስከ አየር ኃይል ድረስ ወደ ዩክሬን ድንበር አስጠግታለች። ነገር ግን ሩሲያ የዩክሬንን ደቡባዊ ግዛት የነበረችውን የክራይሚን ልሳነ ምድር ወደ ራሷ ከቀላቀለችና በምስራቅ ዶንባስ አካባቢ የተካሄደውን ደም አፋሳሽ አመጽ ከደገፈች ከስምንት ዓመታት በኋላ ወረራ ለማድረግ አቅዳለች በሚል ከምዕራባውያን የሚቀርበውን ውንጀላ ውድቅ አድርጋለች። በከባድ ራስ ምታት ለ20 ዓመታት ሲሰቃይ የነበረው ወጣት በልጅነቱ መናገር የፈራውን ጥይት በራስ ቅል ውስጥ እንደነበር ተነገረ። ጂኦ ቼ የተባለው የ28 ዓመቱ ቻይናዊ ወጣት በራስ ምታት ለዓመታት ሲሰቃይ ቆይቷል። ከቅርብ ጊዜ ወዲህ ግን ህመሙ እየጠነከረ ይመጣል። ቼን ህመሙ የተከሰተው በሳምንት ቀናት በቂ እንቅልፍ በማጣቴ ነው ብሎ አስቦ የነበረ ቢሆንም ብዙ መተኛት መፍትሄ አላመጣለትም። በሼንዘን ዩኒቨርሲቲ አጠቃላይ ሆስፒታል በተደረገለት የኤምአይአር ምርመራ በጂኦ ቼን ራስ ቅል በግራ በኩል አንድ እንግዳ ነገር ይገኛል። በተደረገው ምርመራም ጥይት መሆኑ ተረጋግጧል።
ስለ ሁኔታው ያስታውስ እንደሆነ ለቺን በቀረበለት ጥያቄ መሰረት የ8 አመት ልጅ ይያለው እኔና ወንድሜ በቤት ውስጥ በሽጉስ እንጫወት ድንገት ተተኩሶ በጥይት መመታቱንም ተናግሯል። እኔና ወንድሜ በወላጆቻችን እንዳንስተደብ ፈርተን ነበር። ብዙ ደም ስላልፈሰሰኝና ቁስሉን በጸጉሬ ተሸፍኖ ስለነበር ቤተሰቦቼ ሳያዩት እኔ በጊዜ ሂደት ረሳው ሲል ተናግሯል። በተደረገለት ህክምና ጥይቱ የወጣ ሲሆን በመልካም ጤንነት ላይም ይገኛል። ውድ ጄሉ ቲቪ ተመልካቾቻችን ለዕለቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።